ልጆች ግን በጊዜ ተነሱና ተኙ። አባባም ተኛበት። ቤት ሰራተኛ የስምንት ወር ጻልሽ ከፎቅ ላይ ወረወረች አሉ። ሰሞኑን በሶሻል ሚዲያ ትልቅ መነጋገሪያ ነበር። በዚህ ጉዳይ ላይ ብዙዎችን አሳዝኗል። የማቀት መስለ እኔ ጉዳይ የአበባ ጉዳይ ብቻ ሳይሆን አጠቃላይ ሰራተኞችን ተመለከተ። አንድ ጊዜ ላስረዳሽ። ሱ ችሎት ላይ ሄደሽ ታስረጃለሽ። አንደኛ ተከሳሽ እንግዲህ ትሬለሩን አይተን ተመለሰናል። ትሬለሩ እጅግ በጣም አሪፍ እንደሆነ ፊልሙ ይናገራል ማለት ነውና ያው በቅርቡ ለሲኒማ ይበቃል። በሰራተኞችና በአሰሪ ማከለ ያው ምን ሰማችሁ በሚዲያ ምን ሰማችሁ ተላዩ ነገሮች አሰሪዎችን የሚያጠቁት ከባባር ጥፋቶችና አሰሪ ደግሞ በአሰሪ ደግሞ ሰራተኛ ላይ የሚደርሱት ጥፋቶች አንድ ላይ አድርጎ ቆንጆ ህግ ሊወጣና ህብረተሰቡ ሊያስተምር የሚችል እጅግ በጣም ደግሞ ካስተማሪነቱ ደግሞ አሪፍ የሆነ ፊልም እንደሆነ እየተወራለት የሚገኝ አሪፍ ፊልም ጀስቲስ ታክሳትና ጀስቲሺያ በቅርቡ ለሲኒማ ይበቃል ማለት ነውና ሁላችንም ሲኒማ ሲበቃ ምንና ይሆነ። በተረፈ ደግሞ ስለ ፊልሙ አሪፍነት እና እንትን ለማለት ብዙ የኔ ማብራሪያ አይጠበቅም። ቅድስት ድማ የቅድስት ድማ ፊልም ነው ካልኩኝ ብቻ በቂ ነው ብዬ አስባለሁ። ትንሽ ስለ ፊልሙ ተዋናዮቹ ነው እንትኖቹ የሰጡትን አስተያየት አይተን ተመልሼ እመጣለሁ። አመሰግናለሁ። ደህና ነሽ? እግዚአብሔር ይመስገን። እስኪ ስለ ጀስቲሻ እንትኑ ራሱ አልያዝ ብሎኛል ፈቀልሽ። ምንድነው ፊልሙ? ምን አይነት ፊልም ነው? እዛ ላይ እንግዲህ ዋናው ገጸ ባህሪያ እንቸሽት ጫውሹ ነው። በአይነቱም የመጀመሪያ ይመስለኛል ከፊልም ርቃ ሲደረግ ትሬለሩ ብቻ ነው የታየው እንጂ ሙሉ ፊልሙ አልታየም አይደለ? አዎ። ምን አይነት ፊልም ነው? ማህበረሰቡን የማንቃትና ህግ እንዲወጣ የማድረግ ስራ ነው የተደረገውና ዲስከሽን ነው ሞር ኦፍ የዛሬው ዋናው አላማ ማወያየት። ፊልሙ ላይ የተሳተፉ ሰዎች እንደዚሁም በፕሮዲስ ያደረጉት ሰዎች አንድ ላይ ተገናኝተን ልምድ የተለዋወጥንበት ዲስከስ ያደረግንበት ጊዜ ነበር። ግን እንደዚህ ፊልም ተመርቆ ያውቃል ማለት? ፊልም ሰሪዎቹ ተገናኝተው ከምርቃቱ በፊት ከፊልም ርቃት ነው የሚባለው እንደሱ ተደርጎ ግን ያውቃል? አጋጥሞ የተለመደ አይደለም። ሀሳብ ነው የተነሳው በዶሜስቲክ ቫዮለንስ ወይም የቤት ውስጥ ሰራተኞች ላይ የሚደርስ ጥቃት እንደዚሁ እሱን አስመልክቶ ህግ ስለማውጣት ነው እና አድቮኬሲ ነው ሰውን የማንቃት ማህበረሰቡን የማንቃት እንዲሁም መንግስት ደግሞ ህግ እንዲያወጣ የሚያመላክት አይነት ሀሳብ ያለው ነው። የኔ ገጸ ባህሪ ፍትህ ላይ የፍትህ ሴት ልጅ ፍትህን ለማስከበር በጣም ብዙ ርቀት የምትሄድ ቤተሰቧን ሶሻል ላይፏን ማጣት ድረስ የምትደርስ በጣም ጠንካራ ሴት ነች። አጠቃላይ ፊልሙ የሚዳስሰው እዚህ ዙሪያ ላይ ነው ማለት ማህበረሰቡ በምን አይን ነው የቤት ሰራተኞቹን ወይም ረዳቶቹን የሚያየው እንዴት ነው? ኢቨን ይሄ የቤት ሰራተኛ ብቻ ሳይሆን የአሰሪዎችንም ራይት ጭምር ነው ለማስጠበቅ ነው። በሁለቱም ሳይድ ነው እና ብዙ ጉዳት እየደረሰ ያለው ማህበረሰቡ ላይ ነው። አዌርነስ መፍጠሩ ላይ ማንቃቱ ላይ ሴቶችን ማብቃት፣ ምክንያቱም አንድ የቤት ሰራተኛ ቤት ውስጥ ሆና ስታግዘን ነው ወተን መስራት የምንችል የትኛውም ቦታ ላይ ያለ ሰው ማለት ነው። በጣም ከህይወታችን ጋር የተቆራኙ ሰዎች ናቸው እና ልጆቻችንን ጥለን የምንሄደው ለእነሱ ነው እና በደንብ ትኩረት መሰጠት ያለበት ጉዳይ ነው እና እንደ ሴትም እንደ እናትም ስለሚመለከተኝ በጣም አሳሳቢ ጉዳይም ነው። ያው እንግዲህ ያው ተዋንያኑ የሰጠችው አስተያየት ብዙ ከኔ ከሰጧችሁ ኢንፎርሜሽን ብዙ ይራቅ አይደለም። ያው እንዳልኳችሁ ነው። በተረፈ ቻናሌን ሰፖርት ስለምታደርጉ ሰብስክራይብ ስለምታደርጉ በቪዲዮዎች ደግሞ ኮሜንትን ስለምትሰጡኝ ቪዲዮዎችንም ላይክ ስለምታደርጉ የእውነት በጣም ነው የማመሰግነው። እንዲሁም ደግሞ በዚህኛውም ቪዲዮ ላይ ሀሳብ አስተያየት ካላችሁ አስቀምጡልኝ። ከወደዳችሁ ደግሞ ላይክ ማድረግ እንዳትረሱ። እንዲሁም ደግሞ ቻናሉ ከተመቻችሁ ሰብስክራይብ ማድረግ እንዳይረሳ። በተረፈ ፒስ፣ ይመቻችሁ።